በእሁድን በኢቢኤስ ቀጥሏል እንግዳ ይዤ መጥቻለሁኝ የአባይ ግድብ የሁሉ ጊዜ ማጀንዳችን ሊሆን ይገባል ሰሞንኛ ወሪያችን ሊሆን አይገባም ብለን እንግዲህ ስለ አባይ ግድብ ልንወያይ ረዳት ፕሮፌሰር አደም ካሚልን እዚህ ስቱዲዮ ጋብዘናቸዋል ከሳቸው ጋር ቆይታ እናደርጋለን አብራችሁን ቆዩ እንኳን በደህና መጣችሁ እንኳን መሰላም ተበቃችሁኝ እንግዲህ በአሁኑ ሰዓት በተለያዩ ዓለም አቀፍ ሚዲያዎችም ላይ እርሶም ሌሎች አረብኛ ቋንቋ ተናጋሪ ኢትዮጵያውያንም የኢትዮጵያን አቋም ለሌላው ዓለም በተለይ ደግሞ ለአረቡ ዓለም በማሳወቁ ረገድ ትልቅ ስራ እየሰራችሁ ነውና በሱ ዙሪያ ቆይታ እናደርጋለን። አባይ በሃይማኖታዊ መዝገቦችም እንዲወርሶ የታሪክ ተመራማሪም ስለሆኑ በታሪክ መዝገቦችም እንዴት ተጽፏል እንዴት ሲገልጹታል ብለን እንጀምር። አባይ ሲል ወደ ታሪኩ ስትመለሽ ርዝመቱ 6825 ኪሎ ሜትር ነው። እጅግ በጣም በአንደኛ ደረጃ በርዝመት ከሌላው ወንዞች በአለም የሚበልጥ አባይ ነው ማለት እንችላለን። እሺ በዚህ መልኩ ነው ያለው። ግብጾች ሁሉ ጊዜ ያላቸው ግንዛቤ አባይን በተመለከተ ከሰማይ የሚመጣ ትሩፋት ብለው ነው ግምት የሚወስዱት። 60% የኢትዮጵያ መሆኑን አያውቁም። በተቃራኒው ደግሞ ኢትዮጵያኖች ስለ አባይ የሚያውቁት ነገር የለም። ኢትዮጵያኖች ባለቤቶቹ ማለት ነው። እንግዲህ 86% ከሀገራችን የሚፈልቀው አባይ ባለቤቶቹ አያውቁትም ማንነቱና ምንነቱን። አባይ ብዙ ተጽፎለታል ብዙ ተብሎለታል። ከጻፉት ውስጥ ጀላልዲን አብድራህማን ሲዩጥ የሚባሉ ከ600 ዓመት በፊት የነበሩ ደራሲ ትልቅ ሊቃውንት ነበሩ። እሳቸው ስለ አባይ በሰፊው ጽፈዋል። ባህጀተ ናዚር ፊ ነዘር አልኻጢር የሚል ርዕስ ነው የያዘው። ማለት ለሚመለከተው ለሚያው ደስታን የሚፈጥሩ ውሃ ወንዝ ብለው ነው የሰየሙት። ግን መጽሐፉ አልታተመም። እኔ ግብጽ ውስጥ አግኝቼው በሆነ ስቴሽነሪ ውስጥ ተቀምጦ ይገኛል። እስካሁን ድረስ አልታተመም። እንግዲህ 600 ዓመቱ ከተጻፈ እዛ ላይ በሰፊው ሲያስቀምጡ ስለ አባይ ጣዕሙን፣ ቁመቱን፣ አካሄዱን፣ መልኩን ምንም የተውት ነገር የለም። እጅግ በጣም ጣፋጭ በዝግታ የሚሄድ የሌላው ዓለም ወንዞች ሲቀንሱ እሱ የሚጨምር የተባረከ ወንዝ ብለው ነው የሰየሙትና ያስቀመጡለት ስለ አባይ። እንዳውም አንዳንድ ጸሐፊዎች ምናልባት ይህ ደራሲ ኢትዮጵያዊ የሆነ የመሰረቱ እስከ ማለት ደርሰዋል። ምክንያቱም ስለ ኢትዮጵያም ሌሎች መጽሐፎችም በብዛት ስለ ጻፉ። እንግዲህ አባይም በዚህ መልኩ ነው የሚታየው። አባይ ደግሞ በእስልምና ትልቅ ቦታ አለው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የሰላትን አደራ ለመረከብ ወደ ሰማይ በወጡበት ጊዜ ሁለት ወንዞች ከትልቅ ዛፍ ስር ሲመነጩ ያያሉ። ሁለቱ ወደዚህኛው ዓለም ሄዱ፣ ሁለቱ ወደዛኛው ዓለም ሄዱ። ጅብሪልን ጠየቁት፣ ይሄ ወደዚህኛው ዓለም የሚሄደው ምንድን ናቸው ሲሉ ናይልና ፉራት። ፉራት ማለት ኢራቅ ውስጥ ያሉት ወንዞች ናቸው። ለሰው ልጅ ጥቅም እንዲሰጥ ፈጣሪ ያስቀመጣቸው ወንዞች ብለው በነቢዩ ሀዲስ እናገኛለን። ስለዚህ በእስልምናም ትልቅ ከበሬታ ያለው ወንዝ ውሃ ነው ማለት እንችላለን። አባይን በተመለከተ እንግዲህ አባይን በጥንት ጀምሮ ግብጾች የግላችን ነው በማለት የ1902ን የ1992 የ1950 ስምምነት ሲፈራረሙ ከቀኝ ገዢዎቻቸው ከእንግሊዞች ጋር ያን ጊዜ 55.5 ስኩዌር ሜትር ኩብ ማለት ቢሊየን ሜትር ኩብ እንደሚያገኙ 50 ሚሊዮን ህዝብ አለን ብለው በዚህ ግምት አውጥተው የሰሩት ስራ አለ የተፈራረሙበት ከቀኝ ገዢዎቻቸው ጋር። ለሱዳኖች 17 ቢሊዮን ሜትር ኩብ ነው የፈቀዱላቸው። እኛ ግን ባለቤቶቹ ሐሳባችንም አልተጠየቀም እንድንሳተፍም አልተፈለገም በግብጾች በኩል። አያይዘው እንዲመልሱልኝ ረዳት ፕሮፌሰር፣ ግብጾች የአረቡን ዓለም በጥናት ደረጃን በደንብ ስለሚያውቁት ብዬ ነውና ግብጾች የአባይ ግድብን ከመጀመራችን በፊት ለኢትዮጵያና ለአባይ ያላቸው አመለካከት ምንድን ነው የሚለው ነው። አዎ፣ በግብጾች መሪዎቻቸው በኩል ምን አይነት እርምጃ በአጋጣሚኛ የግድባችን የ170 ሜትር ከፍታ ያለው 1800 ሜትር ጎን ያለው ነው። በአፍሪካ አንደኛ፣ በዓለም አስረኛ ነው ማለት እንችላለን። ትልቅ ግድብ ነው። ይሄ ደግሞ ካስፈላጊነቱ በዚህ ማብቃቃም ነበር። ከዚህም በላይ መሄድ ይችል ነበር። መያዝ የሚችለው 74 ስኩዌር ቢሊዮን ስኩዌር ሜትር ነው የሚይዘው መያዝ የሚችለው። ለዚህ ብሎ ይሄ ግብጾችን ስጋት ላይ ጣላቸው መጀመሪያ ጀምሮ። እነሱም አላለሙ። ምክንያቱም እኛ ግድብ ሰርተን
ከድህነት ከኋላ ቀረንት እንወጣለን ብለን ያሰብንበትም ጊዜ አልነበረም። እነሱም አልጠበቁትም። ለዚህ ብሎ ከጥንት ጀምሮ ስጋት አላቸው ግብጽ መሪዎች። በከዱ እስማኤል ጊዜ በመሪዎቻቸው ማለት የነበረ አንዱ ሲያስተዳድር የነበረው ግብጽ ንጉሳቸው በ1875 እና 76 ሁለት ጊዜ ዘምቶብናል። በእኛ ሀገር ላይ 20,000 ሰራዊቶቹን ከስሮ ነው የወጣው። አልተሳካለትም። ከዛ ቀጥሎ የናሲር ዘመን መጣ። ጀማል አብድ ናሲር እሳቸው ዘመቻል ጀመሩም ወይም ግድብ እንዲገነባ በኢትዮጵያ ውስጥ ከማድረግ የአስዋን የራሳቸውን ግድብ በእኛ ውሃ መቀጣሚ ከኢትዮጵያ ውሃ ብቻ አይደለም በየአመቱ 10,000 ቶን አፈር ለለም እንሰጣለን። ያነነሱ በኬሚካል ይጠቀሙበታል። አፈራቸውን ይቀምማሉ ወደ እርሻ ይቀይሩታል ማለት ነው። ስለዚህ ይሄንም ገበራለሁኝ። ስለዚህ ፕሬዝዳንት ናሲር ተንኮል አላሰቡም። ግን በቅዳቸው በብላናቸው በብልህነታቸው አፍሪካ ጋር መጣላት ስላልፈለጉ ግድባቸውን ሰሩ አስዋን ግድብን። ከዛ ቀጥሎ የአንዋር ሳዳት ዘመን መጣ። አንዋር ሳዳት ዝቶብናል እመታቸዋለሁ ግድብ ያስቡ ኢትዮጵያኖች ብሎ በግልጽ ተናግሯል። በጊዜውን ያስታውሳለሁ እኔ ተማሪ ሆኜ። ከዛ አለፈና የማን ጊዜ መጣ? የሙርሲ ዘመን መጣ ወይም የሁስኒ ሙባረክ ዘመን መጣ። የሁስኒ ሙባረክ ዘመን ደግሞ እኛ ጭላንጭል ላይ ነበረ ቅዱ ብላኑ ታስቧል ተብሎ። ለዚህ ብሎ ማንን ይልካል ወደ ሱዳን? ጄኔራል ዑመር የሚባለው የሱልዩ አማካሪ ዑመር ሱሌማን፣ ሁለተኛ ጄኔራል አቡ ገዛላ የኢታማጆር ሹሙን፣ ጄኔራል ካሊድ ቢን ሱልጣን የሳውዲ ምክትል የመከላከያ ሚኒስቴር ወደ ትልካቸው። ይሄ በ2012 ነበር እንደ ኤሮፓ አቆጣጠር ወደ ሱዳን ላካቸው። አልበሽርን አገኙ። አልበሽር ጋር ተነጋግረው እዚህ አካባቢ አንድ ስቴሽን ይሰጠን፣ ኢትዮጵያ ግድብ ለመስራት ስላቀደች ያንን በቅርብ ሆነን ለመምታትም ለመቆጣጠር እንድንችል ይፈቀድላሉ። አልበሽር ፈቃደኛ አልሆኑም፣ አከሸፉባቸው በጊዜው። ከዛ ቀጥሎ የሙርሲ ዘመን መጣ። የሙርሲ ዘመን ሲመጣ እሱ በግንቦት 26 ይሄ ትልቅ ታሪክ ነው፣ ላይፍ የተላለፈ እቅድና ብላን ነበር በጊዜው። በግንቦት 26 እንደ ኢትዮጵያ አቆጣጠር በ2005 ያን ጊዜኛ ዋዜማውን ጀምረናል። ካቢኔውን ሰበሰበ፣ የሃይማኖት መሪዎችን ሰበሰበ፣ የአየር ኃይል አዛዥ፣ የምድር ጦር አዛዥ፣ የባህር ኃይል አዛዥ አልቀሩም። ሁሉንም ደህንነት ሁሉ ሰበሰበ። በቤተ መንግስቱ አልከታን የሚባለው አፈ ጉባኤውም ሳይቀር ፓርላማን አሁን እስር ቤት ነው ያለው። እነሱን ሰበሰበና ኢትዮጵያ እንደዚህ ነገር አቅዳለች፣ ይህንን ውሃ ልትገድብ ነው፣ ምን ይሻላል አለ። አምስት ነጥብ ነደፈልኝ በጊዜው። አንደኛ ኤሪትሪያ ጋር ያን ጊዜ አልታረቅንም ነበር። ኤሪትሪያን አጠናከር፣ በኢትዮጵያ ላይ ጦርነት እንድትከፍት ማድረግ። ሁለተኛ ጅቡቲ በአረብ ሊግ አባልነቷ ለኢትዮጵያ የምሰጠውን የወደብ አገልግሎት እንድታቆም ማድረግ። ሶስተኛ አሙድ የሚባል ዜጋ ሳውዲ ስለሆነ ዜግነቱ የሳውዲ መንግስት ጋር ተነጋግረን ኢንቨስትመንቱና እሱም ከሀገር እንደወጣ ማድረግ። አራተኛ ኦሮሚያ ነፃነትን ቢሮ ሰጥተን እንዲጠናከሩ ማድረግ። አምስተኛ ኢትዮጵያ ሙስሊሞችን መቀስቀስ በስርዓቱ ላይ። ይሄ አምስት እቅድ በቀጥታ የተላለፈ ነበረ። እንደውም አስታውሳለሁ አልሙስተቂላ የሚባል ለንደን ውስጥ የሚታተም ወይም የሚሰራጭ ቻናል አለ፣ ዶክተር መሐመድ አልሐሽም የሚባል ሙርሲ የነቢዩ ንዛዜ ያልተላለፍክ ነው፣ በሀበሾች ላይ አትዝመቱ ያሉትን ምልክት እየዘለልክ እያለፍክ ነው፣ ይበጃል ወይ? ሁለት ወር አልቆየም እስር ቤት ገባ። እሱም ይሄ ሙርሲ ዘመን ነው። ከዛ ቀጥሎ የሲሲ ዘመን መጣ። በሲሲ ዘመን ብዙ ስጋት አልነበረውም በግድቡ ላይ። በተለይ 2015 ከአልበሽርና ከክቡር ኃይለ ማርያም ጋር ሲፈርም ያን ነገር የግብፅ ተቃዋሚዎች ቱርክ ያሉት ወዲያው ሀሳብ ሰነዘሩ። አንተ የሀገር ጉዳይ የህዝብ ጉዳይ እኮ ተላልፈህ ህገ መንግስቱን እየጣስክ ነው። ህገ መንግስቱ 151 ምን ይላል? አንድ ነገር ለመወሰን ለመፈረም የግብፅ ፓርላማን ማጽደቅ አለበት ወይም የግብፅ ህዝብ ድምፅ መስጠት አለበት። ይሄን ተላልፈ ነው የሰራው። የራሳቸው ተቃውሞ ነው፣ እኛን አይመለከተንም። ለማንኛውም እሱ ግምት አልነበረውም ይሰሩታል ብሎ። ምክንያቱም ግብጾች በዓለም 80,000 የሚሆን ምሁራኖች አሏቸው። በየትኛውም ቦታ ስትሄጂ በዓለም ባግብተች ታገኛቸዋለሽ።
በአለም ድርጅት ውስጥ ብትጂ ታገኛቸዋለች እንደ አሽንፈልተው ተሰራይተዋል ስለዚህ እኛ ከውጭ ብድር እንዳናገኝ የነኛ ተጽኖ አለበት ያንን ብድር ስለማያገኙ እንኳን 5 ቢሊዮን ዶላር አይደለም በጀቱ የመደቡት 3 ቢሊዮንም ቢመደቡ አይችሉም ብሎ ወሳዴ ላይ ደርሰው ነበር እኛ ግን ፕሮጀክቱን ጀመር አሁን ያ ፕሮጀክት ያባይ ጉዳይ የግድቡ ጉዳይ ከመንግስት አለፈና የህዝቡ ጉዳይ ሆነ ህዝቡ ከገበሬ እስከ ከተማ ተሳለፈ ተሳተፈ ሊስትሮ ሳይቀር 40 በመቶ ደረሰ ፕሮጀክቱ ያን ጊዜ ኡዋሉ እነሱ አዩት እንደሚገነባ አሁን ዋዜማው እየታየመጣ ለዚህ ብሎ አራት ዘርፍ ያለው ኮሚቴ ተዋቀረ አንዱ በራሱ በሲሲ የሚመጣ የሚመራ የፖለቲካውንና የሚሊተሪውን ክንፍ ያዘ አማሽ ከፓርላማንም ድጋፍ አገኘ የፈለገውን እርምጃ እንደወሰደ ተብሎ በዚህ የተነሳ የውጭ ግንኙነቱ ማን ያዘለት ሳሚ ሹክሪ የውጭ ጉዳይ ሚኒስቴሩ እንቅስቃሴያቸውን ጀመሩ አሁን እንቅስቃሴያቸውን ሲጀምሩ አንደኛ የአረብ ሊግ ምን ለዋለ የአረብ ሊግ ደግሞ በግብጽዎች ነው ሁሉ ጊዜ የሚመራው አይስማት አብዱልመጂድ አንዱ መሪ ነበር አምር ቦሳ ሁለተኛው ነበር አህመድ አቡል ገይሳ ሆነ ያለው ነው ስለዚህ በአረብ ሊግ በኩል የራሳቸው ዜጎች ስለሆኑ መሪዎቹ ግን ህብረቱና አንድነቱ የሞተ ነው የአረብ ሊግ ራሱ ተበታትኗል ሁለተኛ የገልፍ ጂሲሲ አለ ስድስቱ ሀገሮች ባባልነት ያሉበት ያን ፈራርሷል በከፊል ከኳተር ጋር ባለው ዝግብ ስለዚህ እንቅስቃሴያቸው በየተገደበ ውስን ከነሱ ጋር ለሚሄዱት አገሮች እንደ ሳውዲ እንደ ኢሚሬት ላሉት አገሮች ብቻ ጆርዳን ጋር ጓጥሩ ዝምድና ያላቸው ማለት ይችላልሁ ለዚህ ብሎ የግብጽ የውጭ ዴሌጌሽን በሳሚ ሹክሪ ወደ ተመዳ መራ ወደ ደጋፊ አገሮቻቸው ከዛ ቀጥሎ ወደ አሜሪካ መሩ አሜሪካን ሜዳው የውጭ ጉዳይ ሚኒስቴር ጋር አይደለም የገንዘብ ሚኒስቴሩ ጋር ነው የተነጋገሩት ከዛ በመከተል ደግሞ የጸጥታው ምክር ቤት ሁለት ጊዜ ሄደዋል እዛ ደግሞ በደቡብ አፍሪካ ተመጡ አልሰጣካላቸውም ይህ ሁሉ ሲሆን እንግዲህ አፍሪካን አግረለውታል አፍሪካነታቸውም ክደዋል ግብጾች ማለት ነው በዚህ አይነት በመጨረሻ ላይ ይሄ ጉዳይ በአፍሪካዎች ነው መታየት ያለበት የሚለው ውሳኔ ሲያገኝ ወደ አፍሪካ ህብረት መጡ ማሽ ግን ዘግይቶ ነው የመጡት ያም ቢሆን ግን ይሄ አንዱ ዘርፍ ነው በፖለቲካውና በሲኩሪቲው ሌላው የቴክኒክ ክፍል አለ እና ኢንጂነር አህመድ ሸናዊ የሚመሩት ኢብራሂም ሸናዊ የሚመራው እኒ የካይሮ ዩኒቨርሲቲ የኢንጂነር ክፍል ኃላፊዎች ናቸው ኢብራሂም አልፈዩም ይባላል እነኚህ ደግሞ ብላልና ቅዱን ጥናቱን ነው የሰሩት የመሬት ይዞታውን ካርታውን እዛ ላይ ከሱ ጋራ ምንም ግንኙነት የሌለው ከመሬቱ ጋር እንዳውም በዛ ላይ በዋጡት ብላልና እቅድ ምን ይላሉ ይሄ ግድብ ከተሞላ 7 ጊዜ የመሬት መንቀጥቀጥ ከሰታል ያ የመሬት መንቀጥቀጥ ደግሞ ለቀይ ባህር አገሮችም አደጋ ነው ያፈራርሳቸዋል መከመሪዳንም ጠቅሷል በዚህ አይነት ያ ሽብር የፈጠሩበት ጊዜ ነበር ማለት ይችላልው ይሄ የቴክኒክ ክፍሉ ያንን አዘጋጀ ለውጭ ጉዳይ ሚኒስቴሩ ይሰጡታል ያንን ካርታና ብላን ይዞ በያገሩ ይዞራል ማሽ የማስፈራራት ስራ ነበር የተሰራው ይሄ የቴክኒክ ክፍሉ ነው ሌላው የሜዳው ዘርፍ አለ አሁን ዲዚ የተፈለገው ደግሞ ግብጽ በአጋጣሚ 4000 ሚዲያዎች አሏት አይሽ ሁሉም በአረበኛ ነው 90 በመቶ ስለዚህ እዛ ላይ እነማ ናህኒ አርሰናል እነ መሐመድ ሐሚድ የሚባሉ አሉ የሚባሉ እነ አህመድ ሙሳ አሉ የሚባሉ ጋዜጠኞች አጀንዳውን ያዙት ቻናሎችን በሙሉ ይዘው አሁን ቅስቀሳው በሰፊው መካሄድ ጀመረ በኢትዮጵያ ግድቡን ሰርታ በሱዳንና በግብጽ ህዝብ ላይ አደጋ ልታመጣ ነው ልታጠፋን ነው የጎረቤት ሀገርንም ልታጠፋ ተነስተለች ተባለ ማሽ ያ ደግሞ ሜዳው እናፈሰው ሌላው ደግሞ የሚሊተሪ ክፍሉን የሚጋሳለ አንድ ማን ዘግሉ ለምባል ልጃለው ወጣት ጋዜጠኛ ነው ሁልጊዜ ሽብር ነጋሪት እንት ጦርነት ነው የሚጓስምልሽ ማሽ ሉትፊ ዘከሪያ ይባላል ሲጽፍ ግብጽ እኮ 920 መልዮ ለባሽ አላት ይላል ኢትዮጵያ ግን 140 ሺህ ብቻ ነው ያላት ስለዚህ ከፈለግ ራፋል የሚባል የፈረንሳ አውሮፕላን አላቸው እኛን እናምጣታናል 9 ቶን እና 7 ቶን ፈንጅ ነው የሚሸከሙት የመጀመሪያው ዙር ኑራ የሚባል ስቴሽን አለ በቀይ ባህር በኩል ከዛ ተነስቶ ግድቡን ሊመጣ ይችላል በአንድ ደቂቃ ውስጥ
700 ኪሎ ሜትር ነው ርቀቱ ይላል። ያ ደግሞ ካልሆነ ከግብጽ ተነስቶ ደርሶ መልስ 1500 ኪሎ ሜትር ያለ ምንም ተጨማሪ ነዳጅ ሄዶ መጥቶ ይመለሳል ይላል። ይሄ በራሱ በዘገባው እንዳው ብላክ ወይም ባሉ ቻናል አስተላልፎታል ዘገባውን። ስለዚህ ግድቡ መመታት ያለበት ከመሞላቱ በፊት ነው እርምጃ መወሰድ አለበት ወደሚለው ደግሞ እሱን ተናጣ ያለሽ። ይሄን ስታይ ምንድነው እየተወካ ያለው ነው በስተጀርባዬ የሚለው እንግዲህ ሚዲያውንም ስታይ ቴክኒክ ክፍሉንም ስታይ የፖለቲካውን ክስጋሴ አጋጣሚ ግብጾች ወደ ሁለት አቅጣጫ አልሄዱም ወደ አፍሪካ አልመጡም። በዚህ በኋላ ተገደው ነው ወደ ህብረቱ የመጡት። በጉብኝት ግን ዲሊጌሽን ወደ አፍሪካ ሀገራቶች አላኩም። ለምን? አንደኛ አፍሪካውያን ኢትዮጵያን ያከብራሉ ለነጻነታቸው ብዙ መስዋዕትነት ከፍላለች ይሄ አንዱ ነው። ሁለተኛ ወደ ሙስሊም ሀገሮች አልሄዱም ወደ አረብ ሀገሮች ነው ሄዱት። ወደ ሙስሊም ሀገሮች ለምን ነው ያልሄዱበት? ሙስሊም ሀገራት ኢንዶኔዥያም ቢሄዱ ቱርክ ቢሄዱ ቱርክ ጋር ባጋጣሚ ጠብኞች ናቸው ወደ ፓኪስታን ቢሄዱ ተቀባይነት አያገኝም ጥያቄያቸው። ለምን? ይቺ ሀገር ከሞላ ጎደል የኢብን ነቢላል የእስላማዊ ስደት ሀገር ለነብዩ መሐመድ ያከበሯት ሀገር የነነጃሻ ሀገር ናት። በሷ ላይ ማንኛውም ጦርነት አንደግፍም ብለው ድምዳሜ ላይ ደርሰዋል። በተለያዩ ዓለም አቀፍ ሚዲያዎች እርሶንም ጨምሮ በተለይ ደግሞ የአረብኛ ቋንቋ ተናጋሪ የሆኑ ኢትዮጵያውያን ወገኖቻችን የኢትዮጵያን አቋም ግልጽ በማድረግ ረገድ በጣም ትልቅ ስራ እየሰሩ ነውና በዚህ አጋጣሚ የቋንቋ ክፍተታችንንም ያየንበት ነው። ብዙ ነገሮች ሲጻፉ እኛ ለመረዳት እንቸገራለንና ቋንቋችን ላይ እንዴት ነው መስራት ያለብን በተለይ ደግሞ ዓለም አቀፍ ቋንቋዎች ላይ? አዎ ይው በዚህ ላይ እኛ ትልቁ ድክመ ታችን አረበኛ ቋንቋን በአዳርገን ተዋጋ ነው። ችግራችን የሚጻፈው የሚነበበው የሚሰራጨው በሙሉ በአረበኛ ቋንቋ ነው። አባይም በተመለከተ ብቻ 560 ጥናቶች ተካሂደዋል ወይም መጻፎች ተዘጋጅተዋል። እያንዳንዱ በተለይ በግብጽ ውስጥ ተማሪዎች ሲመረቁ አባይን በተመለከተ ነው ፔፐር የሚሰሩት። በማስተርስም ይሁን በቢኤችም ዲግሪ ይሁን አባይ ላይ ትልቅ ፎከስ ይሰጣል። ስለዚህ 560 በአረበኛ የተዘጋጁ የተጻፉ ጥናቶች እንዳሉ መረዳት ያስፈልገናል። ምንድነው ይዞታቸው? ምንድነው ያሉት? እሱን ጠለቅ ብሎ ማንበብ ያስፈልጋል። በአጋጣሚ አፍሪካን በተመለከተ አሁንም ግብጾች 2224 ጥናቶች ወይም መጻፎች አዘጋጅተዋል። ከዛ ውስጥ ኢትዮጵያን በተመለከተ 224 መጻፎች እናገኛለን። እንግዲህ የኛ በተመለከተ ግብጾች ፎከስ ያደረጉት በአረበኛ ቋንቋ የተዘጋጀው ሰነዱም ጽሑፉም በሙሉ እኛ ላይ ትኩረት የተሰጠበት ጊዜ ነበር ማለት እንችላለን። ይሄንን ስንል እንግዲህ አሁን እኛ ወደዚህ ግድብ ከጥንት ጀምሮ አላተኮርንም፣ አላሰብነውም፣ አላለምነውም። አንዱ ደካማ ጎናችን እዚህ ላይ ነው። እንግዲህ በእኛ በኩል ማሽ እነሱ የሁሉ ጥረት ሲያደርጉ የሁሉ ድክመት ሲያደርጉ እኛ ግን ምን እየተሰራብን ነው በስተጀርባችን ልናቅ እንኳ አልቻልንም። የዚህ ውጤቱ ምን ነበረ? የዲፕሎማሲዎቻችን ድክመት ነው ማለት እንችላለን። የመሪዎቻችን ድክመት ነው ማለት እንችላለን። ለምን? ኢትዮጵያ ከካርታ አቀማመጧም ከታሪኳም ከቅርሷም ከህዝብ ለህዝብ ግንኙነቷም ከዚሁ ከመካከለኛው ምስራቅ ጋር የምትገናኝ ነች። የውጭ ዲፕሎማሲዋ ግን ግንኙነቷ ከማን ጋር ሆነ? በአጼዎቹ ዘመን ከምዕራቡ ዓለም ጋር አስተሳሰሩልኝ። ይሄን ረሱት። በሶሻሊስት ጊዜ ከሶሻሊስት ሀገሮች ከረሻ ከኪዩባ ጋር አደረጉ። በኢህአዴግ ጊዜ ደግሞ መጣና ለድርጅት ታማኝነትን መለኪያ አደረገ። ማለት አንድ ሰው በዲፕሎማሲ ተመድቦ ሲሄድ በውጭ ጉዳይ ለድርጅት ታማኝነቱ ነው እንጂ አረበኛ ይችላል አይችልም ያነባል አይነባም ያ መለኪያ አልሆነም። ለዚህ ብለው ዲፕሎማሲ ማለት ሰርቲፊኬት ያለው ሰላይ ማለት ነው። በቀላሉ ማንበብ ካልቻለ ማጻፍ ካልቻለ ስለን የሚጻፈውን ለማዕከላዊ ሪፖርት ቢያደርገው እሱ ነበረ። ግን አልተሰራም። ያ ሁሉ የዛ ሁሉ ውጤት ምን ጋር መጣ? የግብጽ ሴራዎችና ተንኮል እያደገ መጣ ማለት እንችላለን። በዚህ በችግሩ በተመለከተ ሚዲያዎችን ቀደም ሲል እያነሱልኝ ነበር እና በርከት ያሉ ሚዲያዎች አሏቸው። የአረቡ ዓለም ሚዲያዎችንም በስፋት ይጠቀማሉ ግብጾችና አቋማቸው ለዓለም ግልጽ በማድረግ እየሰሩ ነው። እኛስ በተለይ ደግሞ ሚዲያው ላይ በመስራት ለተተኪው ትውልድ ስለ አባይ ከመስበክ አንጻር ምን ሰርተናል ብለው ያስባሉ? አልሰራንም እስካሁን ድረስ። አሁን አልሰራንም። እንዳውም እኔም በአልጀዚራም ተሳትፎ ነበረኝ። መሐመድ አልአሩሲ ይህ እዚህ ያልተወደ ሳውዲ የተወለደ ልጅ መጥቶ ነው አገለገለኝ ያለው በኢትዮጵያዊነቱ። አሩሲነቱን ወደኋላ ጥሏል። ኢትዮጵያዊነቱን ይዞ ነው የቆመው።
ተማሽ ሌሎች ስንት ሰዎች አሉ አልጀዚራ ውስጥ ያሉ እና ሰና ሃንዳዊ እምትባልች እኔ በጣም ማደንቃት ልጅ ጋዜጠኛ ነች እስካሁን ድረስ ተማሽ ሰላም ሃንዳዊ ያቺ ልጅ በቀጥታ መጣች ካሜራዋን ይዛ ዚማታ ነ ቢሮ የደወለች ስለ ኢትዮጵያ ስለ አባይል መስራት ፈልጋለሁ አለችኝ ሂጂ ባህር ዳር አልኳት ባህር ዳር ሄዳ የባህር ዳር ኗሪዎችን በማገዶ እፍ ይያሉ ሲጠቀሙ በካሜራው አቀረጸች ያባይ ልጆች ብላ መዘገበች ሱዳን ሄደች በኤሌክትሪክ ሲጠቀሙ ባባይ ወሃለች ግብጽ ስቴር ፍቃደኛል ሁላትም ማሽ ሌላው ሷሂብ አልጃሲር የሚባል አሁን እንዱዲያ ያለው የነሱ ሪፖርተር እዚህ 125 ቀን አባይን ሁሉ ጎሚቶ ስለ አባይ በቂ ዘገባ ሰርቶ ነው ሄደው ኢራቃዊ ነው መሰረቱ የአልጀዚራ ጋዜጠኛ ነው እሱም ራሱ እነኛ እየመጡ ነው አጋጣሚ አዲስ አበባ እኮ የአፍሪካ ዋና ከተማ ነች በጣም የሚገርምሽ እዚህ ሲመጡ እኮ ስብሰባውን ለመሸፈን አይደለም ስብሰባው የአንድ አምስት ደቂቃ የአስር ደቂቃ እኮ ፕሮግራም ነች ኢትዮጵያን ግን ያችን የነጃሽ ሀገር የቢላል ሀገር ቅርስና ታሪኳ ምን ይመስላል የግድቡ ሀገር እሱን ዘግበው ለመሄድ መጡ የሚመግባቸው የለም ስለዚህ ለዚህ መጀመር እና መሐመድ ሽንግቲ አሁን ኳተር ውስጥ ያለው ዶክተር መሐመድ ሽንግቲ ስለ ኢትዮጵያ ሲከራከር ምንድን ነው አንተ ዘራ ኢትዮጵያዊ ነው ስለው እኔ እኮ የነቢላል የነጃሽ ውለታ ስራ አለብኝ ነው የሚለው ስለዚህ ጋዜጠኞች ጥረት የለብንም ከውጭ ግን እነሱ መጋበዝ ማዳበር መድረኩ ማመቻቸት በጣም ወሳኝ ነው ይሄ ነው መሰራት ያለበት ካሁን ብዙ ጊዜ አባይን ስናስብ ተቀናቃኝ አድርገን እናስቀምጠው ግብጽን ነው በዋናነት አይምሯችን ውስጥ ያለችው ግብጽናትና ከዛ ባለፈ ግን ብዙዎች ሱዳን ተረስተታለች ይላሉና ሱዳን ስለ ግድቡም ስለ ኢትዮጵያ ምን አይነት አቋም ነው ያላት ሱዳኖች አው ይጎተታል በሁለት መልኩ ነው ምናየው ሱዳንን ጉዳይ አንዱ የሚሊተሪ ክፍል አለ ሁለተኛው ደግሞ የሲቪሉ ክፍል አለ ሲቪሉ ለኢትዮጵያ ጥሩ ክብር ይሰጣል አማሽ እነሱ ባይሳተፉ በአብይ አማካይነት የኢትዮጵያ ሰላም ባልተ የሱዳን ሰላም ባልተረጋገጠ እስካሁን ሱዳን እንደ ሲሪያ እንደ ሊባኖስ ሱና ነበረ ብለው የሚጽፉም የሚናገሩም አሉ ሱዳኖች በሳሎች አሁን በ19 የሚካሄድ ትልቅ ሰላማዊ ሰልፍ አለ ሱዳን ውስጥ ያም ያገሪቷን ህልውና ለአደጋ የሚጋለጥ አደጋ እየተከሰተ ነው ስለዚህ እኛ ለነኛ ሀገሮች ሰላም እንፈልጋለን ማሽ ግብጾች ግን ይፈልጓቸዋል በጎናቸው አጋጣሚ እኛ መቀሌ ላይ ስንፋለም መቀሌ ላይ በረበረ ለፊልሚያ የሱዳን የአየር ኃይል አዛዥና የግብጽ የአየር ኃይል አዛዥ በዋጡት አጀንዳ ሱዳን ውስጥ የአየር ኃይል ለመመድ ይደረግ ነበር ያለ መመድ በስተጀርባው ምን ነበረው ምን አቅዶ ነበር ኢትዮጵያ ሚሊተሪ አክትሞለታል ግድቡም ይመታል ኢትዮጵያም ተፈራርሳለች ተብሎ ነበር የተጠበቀው እንዳልሆነ ሆነ ተማሽ ስለዚህ ፈጣሪ በደም ይጠብቀናል በመጨረሻ እንድናነሳ የፈለኩት ሐሳብ ምንድነው እንግዲህ ግብጾች በዚህ ደረጃ የኢትዮጵያን ማደግ የማይፈልጉ ለኛ ማይተኙ ከሆነ እኛ በምን መልኩ ነው ይሄንን ማሸነፍ ያለብን ሀገር ውስጥ ምን መስራት አለብን የሚለው በዛው መልኩ ተስተላልፉልኝና ቆይታችን ዳብቃ አሁን እኛ ፖፕሌሽናችን 110 ሚሊዮን ገብቷል እነሱ 100 ሚሊዮን ገብተናል ካሉ ስለዚህ እኛም በሪጉሬሽን መጠቀም እንፈልጋለን በመስሮ መጠቀም እንፈልጋለን ማለት ነው ፖፕሌሽን እየጨመረዋል የ65 እና የ77 ረሃብ ጊዜ 100 ዶላር ይጣለልኝ የለም በርዳታ እንደውም ያሽፉብን ነበር የረሃብ ሀገር እየተባለች ከዛ ከረሃብ መውጣት እንፈልጋለን ማሽ የስራጥነትን መቅረፍ እንፈልጋለን በኤሌክትሪክ ሰርተን ደሞ ዜጎቻችን እየተቀሙ ለውጭ መሸጥ እንፈልጋለን ግብጾች እኮ የውሃ ፍላጎት ብቻ አይደለም የሳውዲና የኤምሬት ኢንቨስተሮችን በእኛ ውሃ ነው ሀገራቸው ውስጥ ኢንቨስት የሚያደርጉት ከዛ በኋላ ወደ ክልሉ ይመግባሉ ይወሰዱ ስለዚህ ኢትዮጵያ ውስጥ ሰላም ካለ መረጋጋት ካለ በሪጉሬሽን መጠቀም ካለ ያንን ኢንቨስተር ይስቡብኛል የሚልም ስጋት አለ በሌላ መልኩ ይሄንንም ለመገደብ ፈልገው ነው አማሽ ስለዚህ እኛ ያለውን ችግር ከወቅታዊ ሁኔታ ምን ያስፈልገኛል የሚል ነው አንደኛ ያገር ውስጥ አንድነት ያስፈልጋል ሰላምና መረጋጋትን ያስፈልጋል ህብረትን ይፈልጋል ሰላም ክርስቲያን ሳይል የግድብ የሁሉም ነው መገንባት ብቻ ሳይሆን ነገም የመከላከሉ የጋራ መከላከል ሊሆን ነው በአጋጣሚ ደግሞ ሰላማዊ ክልል በኒሻንጎል ላይ ነው የግድብ ያረፈው ስለዚህ ይሄም አንዱ
ዝግጅት የሚጠይቅ ነው ማለት ነው። ከዚህ አንጻር ነው እኛ ማየት ያለብን። ይሄ የኢትዮጵያኖች ግድብ ነው፣ ንብረት ነው፣ መገንባት ማለበት መጠበቅ ማለበት ወደሚለው ድምዳሜ ነው የምንሄደው። ይሄን ለማስፈጸም ምን ያስፈልገኛል? አንደኛ የውጭ ዲፕሎማሲዎች በሙሉ አረበኛ በሚችሉ መገንባት አለበት። በመካከለኛው ምስራቅ የሚያነቡ የሚጽፉ አረበኛ የሚችሉ ዲፕሎማሲዎች ካልላኩኝ እዛ አካባቢ የሚዘጋጅብኝን ሲራ የሚጠነሰውን ሲራ ማወቅና መገንዘብ አልችልም። ይሄ አንዱ ነው። ሁለተኛ ከሙስሊም አገራት ጋር ጥሩ የሆነ ግንኙነት መፍጠር አለብኝ። ለዚህ ብሎ ይሄንን ደግሞ የሚረዳኝ ማን ነው? ጠንካራ እስልምና ጉባኤ ኢትዮጵያ ውስጥ ቢዋቀር ይህን ሸክም ያነሳልኝ ነበር። ጥሩ አጋር ይሆናል፣ ለውጭ ጉዳይም፣ ለኢንቨስትመንቱም፣ ለቱሪዝሙም ጥሩ አጋር ይሆናል። ስለዚህ ያንን መገንባት ያስፈልገናል፣ ማጠናከር በዘመናዊ መልኩ አረበኛ ቋንቋን ማስፋት ያስፈልገኛል። ይህንን ካደረግን አሸንፈን የምንወጣበት እድል በጣም ከፍተኛ ነው ማለት እንችላለን። ሌላው እንግዲህ ከወቅታዊ ሁኔታ አሁንም መዘጋጀት አለብን የምንለው ግብጾች ምንጊዜም ቢሆን አይተኙልንም፣ ቀዳዳ ይፈልጋሉ። ተማሽ የእርስ በርስ ግጭት ካለ አንዱ እንደውም እንደ አጀንዳ አድርጎ አቀረቡት ምንድን ነው? ኢትዮጵያ ውስጥ የብሔር ብሔረሰቦች ውጥንቅጥ የወጣባት ሀገር ስለሆነች የሰሞኑ ማስረጃ አድርጎ አቅርበውልኛል። በአጋጣሚ የመቀሌን በእነሱ ግምት 6 ወር 7 ወር የሚወሰድ በአጭር ጊዜ የማይገታ ኢትዮጵያ ምንም መለዮ ልባሽ የሌላት ሀገር ያከተመላት ብለው ደምድመው ነበረ። በእነሱ ጋዜጣ ጅምሁርያ የሚባለው ጋዜጣ ላይ በሰፊው ተንትነው ጽፈውታል። አየሽ ማን ነበር በ3 ሳምንት እነዚህ ያልቃል ብሎ የጠበቀ? አንድም አረብ ሀገር አልነበረም። ከዛ ቀጥሎ ሌላው አንዱ ደግሞ መጅድ ኸሊል የሚባል ግብፃዊ አሜሪካ የሚኖር ግብፃዊ ነው። እንግዲህ በራሳቸው ልጆች ሲመሰከር ለእኔ በቂ ነው። ምን ብሎ ጻፈ? ኢትዮጵያ እኮ ሰራዊት ቢያስፈልጋት ቢያንስ ቢያንስ 12,000 ሰላም አስከባሪ ኃይል በአፍሪካ ውስጥ አሰማርታ ትገኛለች። ዳርፉር አላት፣ ሶማሌ አላት፣ የትም ቦታ አላት፣ ለሩዋንዳም አላት። ብትፈልግ ኑሮ ከዛ ስባ ነበር። ከዛ ሳትስብ እንኳ ድልን ተጎናጠፈች ይላል። ስለዚህ ኢትዮጵያ ሀያል ሀገር ነች። የራሷ የሆነ ይሄ ሰሞኑ በተከሰተው ያልግባብ የሆነ የዘለለ ግምት ያልተሰጠው ያልታወቀ እንቅስቃሴ የኢትዮጵያ መከላከያ ሚኒስቴር አክትሞለታል ብሎ ያስተላለፉ ዜና ውሸት መሆኑን መገንዘብ በዚሁ በቃ። ይሄ ግብፃዊ ነው የሚመሰክርልኝ ይህን ብሎ። ይህን እያሉ የመጡበት ጊዜ ላይ ደርሰናል። እውነትም ደግሞ በተግባር ያ ነው የታየው። ስለዚህ ኢትዮጵያ የሚሊተሪ ድህነት የለባትም። ይህ አሁን ባለው ውጤት እንዳውም የኢትዮጵያን ሀያልነት የታወቀበት ጊዜ ደርሰናል ማለት እንችላለን። ሌላው እኛ በግንዛቤ በማንም ላይ ተንኮል አንፈልግም። የመጀመሪያው ዙር ሙሌት ያን ጊዜ ግብጾች እዚህ ሲደራደሩ እዚህ ሲያምታቱን ነበረ። ነገ ከሳምንት በኋላ ምን ነበር እቅዳቸው? ይሄ ክረምቱ አልቆ በጋ ይገባል፣ በበጋ ጊዜ መሙላት አይችሉም፣ እንደገና አመት ያስቆጥራል የሚል ግምት ነበር። ባልተጠበቀ ሁኔታ በሀያ ሰዓት ውስጥ ፈጣሪ ሞልቶ ታደረ ያን ግድብ። 15,000 ጊዜ ነው የተደጋገመው በሚዲያ በውጭ የሙሌቱ ዕለት ሙሌቱ ግድቡ ሞላ ግድቡ ሞላ ግድ 15,000 ቆጥረነዋል። ስታቲክስ ሁሉ ወጥቷል። ተማሽ መነጋገሪያ ወቅታዊ አጀንዳ ነበር። ስለዚህ እቺ ፈጣሪና ነቢዩ መሐመድ ያከበሯት ሀገር አሁንም እሷ ጋር መጣላት አያስፈልግም ወደ ማለት ድምዳሜ ደርሰው ነበረ። ተማሽ ይሄ ባለበት ሁኔታ እኔ ያለኝን ጠንካራ ጎን መገንዘብ፣ ሌላው ይሄ መካከለኛው ምስራቅ በተለይ በተለይ ከዚህ ከኮሮና በኋላና ከትራምፕ መፈራ መሄድ በኋላ ትራምፕ በእኛ ላይ ያቀደው ሳይሆን ራሱ ዋይት ሀውስን መጥቷል። ማሽ ለእኛ የታቀደው ምን ነበረ? ፈጣሪ ብቻ ነው የሚያውቀው። ማሽ ምን ተንኮል አስቦ ነበረ አናውቀውም። ስለዚህ ያ ሁሉ አለ። አሁን እዛ መካከለኛው ምስራቅ ላይ ሁለት አደጋዎች አሉ የተከሰተባቸው። አንደኛ የምግብ ዋስትና ችግር አለባቸው፣ ሁለተኛ የውሃ ችግር አለ። በ2050 እስከ 630 ቢሊዮን ስኩዌር ሜትር የሚፈልጉበት ጊዜ እየመጣ ነው። ፖፑሌሽናቸው ግብጾች ከ84 ወደ 128 ይደርሳል በ2050። ሰውዶች ከ24 ወደ 84 ወደ 74 ይገባሉ። ሱዳኖች ከ24 ወደ 84 ይገባሉ። ፖፑሌሽኑ በጨመረ ቁጥር የምግብ ዋስትና ፍላጎት አለ። ያንን ማሟላት የምትችል ኢትዮጵያ ብቻ ናት ተብሎ ተደምጓል ኮይት ውስጥ በተደረገው ስብሰባ። ስለዚህ እኛ መዘጋጀት ያለብን በቱሪስቱ
ቱሪስት ዘርፍ አጋጣሚ ያልተቆስነው ጥይት ነው እስካሁን ድረስ 32 ቢሊዮን ዶላር ነው ገልፎች የሚያወጡት ለቱሪዝም ብቻ ሙቀቱ ሲመጣ ሳውዲዎች 10 ቢሊዮን ዶላር ያወጣሉ ኮይቶች 5 ቢሊዮን ዶላር ያወጣሉ ኢሚሬቶች 5 ቢሊዮን ዶላር ያወጣሉ ኳተሮች 800 ሚሊዮን ዶላር ያወጣሉ ኦማኖች 400 ሚሊዮን ዶላር ያወጣሉ ባህሬኖች 300 ሚሊዮን ዶላር ሁሉም ወደ ሲሪያ ነበር የሚሄደው ሲሪያ ተከታተለች አልሆነም ተማሽ አሁን ጉዟቸው ወደ ቱርክ ሆኗል ስለዚህ እኔ ቱሪስትን ኢትዮጵያ ደም እንደሷ መቼ የለም አንደኛ ቦታ ቀርበታለ ሁለተኛ ሶስት አየርን ያዘ የትም አለማታገኝም ደጋውና ደጋ ቆላማ ቱሪስት ከመጣ ደሞ ኢንቨስተሩ ይመጣል ኢንቨስተሩ ከመጣ ደሞ ንግዱ ይመጣል እኛ በዚህ አይነት ይሄን ስራጥነት መቅረፍ እንችላለን አጋጣሚ እኛም ላደጋ ይተጋለጥ ነው ከኮሮና በኋላ ከመጋገል የሚስራቅ የሚመለስ እጂ የሚሄድ ዘጋ የለኝም ስለዚህ ወደ ውጭ መሄድ ማለት ነው አክተሟል ለዚህ በሪጉሌሽን የመጠቀምን ስልት ካሁን አቅደን በርሻ ያንም ይመጣውን አሰማርች አምራች ካላደረኩት እኛ በምግብ ዋስትና ኑሮ ውድነት ያጋጥመናል ማለት ነው ስለዚህ ካሁኑ በደንብ መሰራት ያለበት ስራ አለ ይሄን ማድረግም እንችለው ግን ይሄን ጥንቀት ቢሄር ጎሳ ምለው አይ ሆፕ በኒውቴ ፈጣሪ በሷ መጣል ነው ያ ያከተም ይመስረኛል ዛሬ በራሴ በልቤ ሳነበው ይሄ ፈጣሪ ያመጣል ነው እጅ በቀረ በዛ በንቀጥል ኑሮ እጅ ጋደጋ ነበር ስለዚህ ህብረታችንን አንደርገድ ይሄ ሃይማኖት ይሄ ምናምን ውህጥን ከጥዮታበት ነገር ማክተም አለበት ያናርገን እኛ ሰርተን ማተር በርሻ ብቻ መኖር በቱሪዝም ብቻ መኖር እንችላለን በንግድ ብቻ ኡናቱን ልንገርሽ ካመረትን ከሰራን አንድ ሊትር ውሃ በአንድ ዶላር የምንሸጥበት ጊዜ የተቃረበ ነው ለመካከለኛው ምስራቅ አንድ ሊትር ውሃ ዶላር ነዳጅ አንፈልግ ማክተሞላታል አንድ ሊትር ውሃ በአንድ ዶላር መሸጥ እንችላለን ይሄ ለማድረግ መዘጋጀት አለብን እላለሁ በጣም አመሰግናለሁ እኔም አመሰግናለሁ ረዳት ፕሮፌሰር አደም ካሚል እሁድን በኢቢኤስ ይቀጥላል አብረን ቆይ